ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ካሪ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ወንድሙ አዱኛ ነኝ፣ አብራችሁን ቆዩ። የሸዋሊድ በዓል በአዲስ አበባ ከተማም እንደሚከበር ተገለጸ። የሸዋሊድ በዓል በአዲስ አበባ ከተማ ግንቦት 14 ቀን 2014 ዓ.ም በአዲስ አበባ በሐሪ ላቂ ሙጋድ አዘጋጅነት እንደሚከበር የሐሪ ብሔራዊ ጉባኤ አፈጉባኤ አቶ ሜዲን አህመድ አስታውቋል። አፈጉባኤው ለሐሪ ብዙኃን መገናኛ ኤጀንሲ በላኩት መግለጫ እንዳስታወቁት የሸዋሊድ በዓል በአዲስ አበባ ከተማ ሳር ቤት በሚገኘው መቻሬ ሜዳ በአዲስ አበባ ሐሪ ላቂ ሙጋድ አዘጋጅነት በተለያዩ ስነስርዓቶች ይከበራል ብሏል። በስነስርዓቱም የሐሪ ክልል ርዕሰ መስተዳድርን ጨምሮ የክልሉ ከፍተኛ አመራሮችና ተጋባዥ እንግዶች እንደሚገኙ ገልጿል። ሐረር ላይ የሚታወቀው ደማቁ የሸዋሊድ ምሽትም በአዲስ አበባና የተለያዩ አካባቢዎች የሚገኙ ሐሪዎች ተገኝተው በሚሳተፉበት ስነስርዓት በአዲስ አበባ እንደሚደገም የጠቆሙት አፈጉባኤው በዕለቱ ባህላዊ የመውሊድ ስነስርዓት በአዳንጊስ የባህል ቡድን ባህላዊ ዜማዎችና ሌሎች አዝናኝ ዝግጅቶች እንደሚኖሩም አመልክቷል። ለበዓሉ የእንኳን አደረሳችሁ መልእክት ያስተላለፉት አቶ ሜዲን በአዲስ አበባና አካባቢ ላሉ ሐረሪዎች ወዳጆችና ለመላው የህብረተሰብ ክፍልም በዓሉን እንዲታደሙ ጥሪ አቅርበዋል። ህብረተሰቡ ተላላፊ ባልሆኑ ህመሞች ላይ ያለውን ግንዛቤ ሊያሳድግ እንደሚገባ ተገለጸም። የደም ግፊት ቀንን በማስመልከት የሐረሪ ክልል ጤና ጥበቃ ቢሮ መግለጫ ሰጥቷል። ተጨማሪ አለን። የሐረሪ ክልል ጤና ጥበቃ ቢሮ ምክትል ቢሮ ኃላፊ አቶ ፈቲ ማህዲ ለመገናኛ ብዙሃን በሰጡት መግለጫ በዓለም ላይ ከሰባ በመቶ በላይ ህመሞች ተላላፊ ባልሆኑ በሽታዎች የሚከሰቱ መሆኑን አመልክተው ከነዚህም ውስጥ አብዛኛው በልብና ደም ቧንቧ ምክንያት የሚከሰት መሆኑን ተናግሯል። የደም ግፊት ቀን ታስቦ መዋል አብይ ዓላማው ማህበረሰቡ ስለ ህመሙና ተያያዥ ጉዳቶቹ በቂ ግንዛቤ እንዲኖረውና የራሱን ጤንነት እንዲጠብቅም ጭምር መሆኑን አስገንዝቧል። ለአምስተኛ ጊዜ ነው በክልላችን አሁን ለአራተኛ ጊዜ ነው፣ ሶስት ጊዜ አክብረናል። ያው በኮቪድ ምክንያት አንድ ጊዜ ያላከበርንበት ሁኔታ ነው ያለው። እንግዲህ የማክበሩ ትልቁ አስፈላጊነት ማህበረሰባችን ለደም ግፊት በሽታ ያለውን ንቃተ ህሊና እንዲጨምር፣ ግንዛቤ እንዲጨምርና በዋናነት ሁለቱ ነገሮች የዚህ በዓል ትልቁ ትኩረት ግንዛቤው እንዲጨምርና በተለይ ሊያስከትል የሚችለውን ጫናም በደንብ አድርጎ ታይቶ በጤና ተቋማት በዋናነት በተከታታይነት ችግሮች ሲፈጠርና ህመሙ ስናይ ወይንም በደም ግፊቱ ምክንያት የሚያስከትሉ የተለያዩ ጉዳቶች ሲደርስ ብቻ ሳይሆን በዋናነት በተከታታይነት ራስን በየጊዜው እየተመረመሩ ማወቅ የሚለውን ነገር ነው። ከልብና የደም ቧንቧ ጋር የተገናኘውም ህመም ስለ ችግሩ ግንዛቤ በመጨበጥ የህክምና ክትትል ካልተደረገለት ለድንገተኛ ህመም ብሎም ለሞት የሚዳርግ በመሆኑ ማህበረሰቡ የደም ግፊት ልኬቱን በየጊዜው እያሳየ ጤናውን ሊጠብቅ እንደሚገባ ያሳሰቡት አቶ ፈቲ ህመሙ ለማህበራዊ ስነ ልቦናዊና ኢኮኖሚያዊ ቀውስ ሊዳርግ ስለሚችል ጥንቃቄ ሊደረግ ይገባል ብሏል። የአመጋገብ ስርዓትን ማስተካከል፣ የአካል ብቃት እንቅስቃሴዎችን ማዘወተርና ከአልኮልና ሲጋራ መራቅ ህመሙን ለመከላከል ዋነኛ መንገዶች መሆናቸውንም ጠቁሟል። እነኚህ ነገሮች እንግዲህ የበሽታውን ከፍተኛ ተጽዕኖ ፈጣሪነት የሚያሳይ ነው። ወደ ሀገራችን ስንመጣ እንግዲህ የሀገራችን ሁኔታ ሁላችንም እንደምናውቀው የኑሮ ሁኔታ ትንሽ ከመሻሻል ጋር ተያይዞ የላይፍ ስታይላችን ወይም የአኗኗር ሁኔታችን፣ የአመጋገብ ሁኔታችን፣ እንቅስቃሴ የማድረግ ሁኔታችን በከፍተኛ ሁኔታ ከሀብታም ሀገራት ላይ ይሄ ነገር እየቀነሰ መምጣቱ መካከለኛ ገቢና ዝቅተኛ ገቢ ያላቸው ሀገራት ላይ ደግሞ ይሄ እየጨመረ መምጣቱ አንዱ ምክንያት ይሄ ነው። እንግዲህ ከፍተኛ ሁለቱ ለዚህ ምክንያት የሚሆኑ ነገሮች እንቅስቃሴ በአግባቡ አለማድረግና የአመጋገብ ሁኔታችን በጣም ከፍተኛ እዚህ ላይ ተጽዕኖ አለው ማለት ነው። ይህን ሁኔታ ታሳቢ ባደረገ መልኩ የኢፌዴሪ ጤና ሚኒስቴር ስትራቴጂ በመቅረጽ ሰፊ ስራዎችን እያከናወነ መሆኑን የተናገሩት ምክትል ቢሮ ኃላፊው በሁሉም የጤና ተቋማት በነጻ የደም ግፊት ልኬት እንዲሰጥ ተደርጓል ብሏል። ጤና ሚኒስትርም ይህንም መሰረት ባደረገ መልኩ ከፍተኛ የሆነ የትኩረት በማድረግ የሁለተኛውን በተለይ ስትራቴጂክ እቅድ ለዚህ ተላላፊ ያልሆኑ በሽታዎች ላይ ስትራቴጂክ እቅድ ነድፎ በከፍተኛ ትኩረት እየሰራ ነው ያለው። እንግዲህ ከችግሩ አሳሳቢነት አንጻር የደም ግፊት በሽታን ከዚሁ ከተላላፊ ካልሆኑ በሽታዎች ውስጥ ከፍተኛ ትኩረት ከዛ ውስጥ በማድረግ አቅምን ባገናዘበ መልኩ ስትራቴጂካሊ ትኩረት አድርጎ እርምጃ እየወሰደ ነው ያለው። በሁሉም ጤና ተቋማት የደም ልኬት አገልግሎትን
ነጻና ተደራሽ በማድረግ በጤና ተቋማት ብቻ ሳይሆን ማለት በሆስፒታል በጤና ጣቢያ በጤና ኬላና እንዲሁም በተለያዩ ሞባይል በሆኑ እንትኖች በክሊኒኮች በፋርማሲዎች በተለያዩ ጤና ተቋማት ማለት ጤና ተቋም ባልሆኑ በመስሪያ ቤቶችም የደም ግፊት ልኬታቸውን ሁሉም ሰው በሚችለው ቦታ ላይ በአቅራቢያው እንዲመረመር በነጻ የደም ግፊቱን በአግባቡ ይለኩ ይቆጣጠሩ ረጅም እድሜ ይኖሩ በሚል መሪ ዛሬ ታስቦ ያለው የዓለም የደም ግፊት ቀን እንደ ሀገር ለአምስተኛ ጊዜ እንደ ክልል ደግሞ ለአራተኛ ጊዜ እንደሆነ ከቢሮ ያገኘነው መረጃ ያመለክታል። የሐረሪ ትራንስፖርትና መንገድ ልማት ቢሮ በከተማው በስራ መግቢያና መውጫ ሰዓት ላይ የሚታየውን የትራንስፖርት መጨናነቅ ከመንሃሪያ አገልግሎትና ሌሎች ተቋማት ጋር በመቀናጀት ተሽከርካሪዎችን የታክሲ አገልግሎት እንዲሰጡ እያረኩ ነው አለ። ህብረተሰቡም በተጀመረው አገልግሎት እንዲጠቀሙ ጥሪ ቀርቧል። ዘገባው የተተና ተስፋዬ ነው፣ በተከታይነት ይቀርባል። ያገልግሉት ማስጀመር ስነ ስርዓቱ ላይ የተገኙት የሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ መከተል ኃላፊ አቶ አብዲ ማመር ሊማይ በአሁኑ ጊዜ በተለይ የመንግስት ሰራተኞች የሥራ መግቢያና መውጫ ሰዓት ላይ የትራንስፖርት አገልግሎት ላይ እየተፈጠረ ያለውን ጫና ግንዛቤ ውስጥ በማስገባት ይህን አገልግሎት ማስጀመራቸውን ገልጸዋል። አገልግሎቱ በአሁኑ ጊዜ በኑሮ ውድነት ምክንያት እየተቸገረ ያለውን የህብረተሰብ ክፍል በመርዳት ረገድ ፋይዳው የጎላ መሆኑን የገለጹት አቶ አብዲ ስራው ከማዘጋጃ ቤት ከሰላምና ጸጥታ አስተዳደር ቢሮና ከመናሪያ አገልግሎት ጋር በቅንጅት እየተሰራ መሆኑን ገልጸዋል። ህብረተሰቡም በተጀመረው አገልግሎት ሊጠቀም ይገባልን ብለዋል። በሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ የትምህርትና ቅስቀሳ ኤክስፐርት የሆኑት አቶ ማህመድ ሳቢት በ16 ስፍራዎች ታፔላ አዘጋጅተው በስራ መግቢያና መውጫ ሰዓት አገልግሎት እየተሰጠ መሆኑን ነው የገለጹት። የመናሪያ አገልግሎት አመራር የሆኑት አቶ ታጁዲን ሻፊና አቶ አደም ሳኒ ከዚህ ቀደምም ተመሳሳይ አገልግሎት ሲሰጡ መቆየቱን ገልጸው በአሁኑ ጊዜ የመናሪያ አገልግሎት ከትራንስፖርትና መንገድ ልማት ቢሮ ጋር በቅንጅት እየተሰራ መሆኑን ነው የተናገሩት። ህብረተሰቡ ተጠቃሚ እንዲሆን የግንዛቤ ማስጨበጫ ስራ ያስፈልጋለም ተብሏል። የተወደዳችሁ ተመልካቾቻችን ሐረሪ ቴሌቪዥን ወደ እናንተ ይደርስ የሚገኘው የሰዓቱ ዜናችን አሁንም እንደቀጠለ ነው። ወደ አገር አቀፍ ዘገባዎቻችን እናልፋለን። ዲፕሎማሲያችን ላይ ያለውን ጫና ለመቋቋም ውስጣዊ አንድነታችንን ማስጠበቅና መጠበቅ እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ገለጹ። በሌላ ዜና ኢትዮጵያ ከሶማሊያ ጋር ያላትን የሁለትዮሽና ቀጠናዊ ትብብር አጠናክራ እንደምትቀጥል አምባሳደር ዲና ሙፍቲ አስታውቋል። ይህንና ሌሎች አገር አቀፍ ዘገባዎችን አያንቷ ምርት አቀርባቸዋለች። ዲፕሎማሲያችን ላይ ያለውን ጫና ለመቋቋም ውስጣዊ አንድነታችንን ማጥበቅና መጠበቅ አለብን ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አስገነዘቡ። የውጭ ጉዳይ ሚኒስቴር የ9 ወራት እቅድ አፈጻጸም ሪፖርትን ለሕዝብ ተወካዮች ምክር ቤት እያቀረቡ ያሉት አቶ ደመቀ እንደገለጹት የኢትዮጵያ ዲፕሎማሲ በተለያየ መንገድ ጫና እየደረሰበት ይገኛል። እየደረሰ ያለውን ዲፕሎማሲያዊ ጫና በኢትዮጵያ ሕዝብ ጽናት፣ በዲያስፖራው ተሳትፎና በኢትዮጵያ ወዳጆች ትብብር መቋቋም መቻሉን አመልክተዋል። ለዚህም አስተዋጽኦ ለመላው ህዝብ፣ ለዲያስፖራውና ለኢትዮጵያ ወዳጆች ሁሉ ምስጋና አቅርበዋል። በጋራ ርብርብ ጫናዎችን የማለዘብ ምልክት ቢያሳዩም ጫናው በመቀጠሉ በትብብር መሰራቱ ተጠናክሮ መቀጠል እንዳለበትም አስገንዝበዋል። የዓለም ስርዓት ተሟጋች ያለመሆን በተለያዩ ፍላጎቶችና የአሰላለፍ ለውጦች ምክንያት የዲፕሎማሲ ስራችን በእጅጉ ፈተና የበዛበት ሆኖ መቀጠሉ አይቀሬ ነው ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ውስጣዊ አንድነታችን ን ማጥበቅና መጠበቅ አለብን ብለዋል። ሰላምን ከማረጋገጥ ሂደት ጎን ለጎን በማስገንዘብና በማለዘብ ላይ የተመሰረተ የውጭ ግንኙነት አጠናክሮ መቀጠል ይጠይቃል ሲሉ ገልጸዋል። በጂኦፖለቲካ ፍላጎትና በልዩ ልዩ ውስጣዊ ሁኔታዎች ዲፕሎማሲው ተጽዕኖ ፈጣሪ ሆኖ ቀድሞ መንቀሳቀስ የሚፈለግበት ዘመን ላይ መደረሱንም ጠቁመዋል። ኢትዮጵያ ከሶማሊያ ጋር ያላትን የሁለትዮሽና ቀጠናዊ ትብብር በማጠናከር ለአካባቢው ሰላምና መረጋጋት የሚኖራትን ሚና አጠናክራ የምትቀጥል መሆኑን የውጭ ጉዳይ ሚኒስትር ገለጸ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ እንደገለጹት ኢትዮጵያና ሶማሊያ የቆየ ዲፕሎማሲያዊና የህዝብ ለህዝብ ግንኙነት ያላቸው ሀገሮች ናቸው። የሁለቱ ሀገሮች የኢኮኖሚና ፖለቲካዊ ትብብር እንዲሁም የልማት ትስስራቸው ጠንካራ መሰረት ያለው መሆኑን ጠቅሰዋል። በጎረቤት ሀገር ሶማሊያ ዘላቂ
ዘላቂ ሰላም እንዲኖር የኢትዮጵያ ድጋፍና ገዛ እስከሆነም የዘለቀ መሆኑን ጠቅሰው ሶማሊያ ሰላማዊ ምርጫና በዲሞክራሲያዊ መንገድ ያካሄደችውን የስልጣን ሽግግር ኢትዮጵያ ታደንቃለች ብለዋል። የሶማሊያ ሰላማዊ የምርጫ ሂደትና የስልጣን ሽግግር ለሶማሊያን ኩራት ሲሆን ለሌሎች አፍሪካ ሀገራትም በጥሩ ተሞክሮነት የሚወሰድ መሆኑን አምባሳደር ዲና ገልጸዋል። በመሆኑም ኢትዮጵያ ከሶማሊያ ጋር ያላትን ሁለንተናዊ ትብብር ወደ ላቀ ደረጃ ለማሳደግ በአዲሱ ፕሬዝዳንት ሐሰን ሼህ መሐሙድ ከሚኖራት መንግስት ጋር በቅርበት እንደምትሰራ አረጋግጠዋል። የሁለቱን ሀገሮች የህዝብ ለህዝብ ግንኙነት ከማጠናከር በተጨማሪ ድህነትን በመዋጋትና ድርቅን በመከላከል እንዲሁም በቀጠናው የልማት ትስስርን በማጎልበትና የጋራ ጠላት የሆነውን ሽብርተኝነት በጋራ እንዋጋለን ብለዋል። በኢኮኖሚ ውህደት፣ በንግድ፣ በመሰረተ ልማት ትስስርና የሁለቱን ሀገራት ህዝቦች በሚጠቅሙ ፕሮጀክቶች ላይ በጋራ መስራታችንን አጠናክረን እንቀጥላለን ማለታቸውም ተገልጿል። አዲሱ የሶማሊያ መንግስትም ኢትዮጵያ ያላትን የትብብር ፍላጎትና የጋራ ተጠቃሚነት መርህ ተፈጻሚ እንዲሆን ከፍተኛ ሚና እንደሚኖረው እናምናለን ያሉት ኢትዮጵያ ለሶማሊያ ሰላም ከፍተኛ የህይወት ዋጋ ከፍላለች ያሉት አምባሳደር ዲና በቀጣይ ለሶማሊያ ዘላቂ ሰላም ከአዲሱ መንግስት ጎን ትቆማለች ሲሉ አረጋግጠዋል። በዘንድሮ የአረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ 6 ቢሊዮን ችግኝ ለመትከል ዝግጅት እየተደረገ መሆኑን የግብርና ሚኒስቴር አስታወቀ። ሚኒስትሩ አቶ ኡመር ሁሴን በአረንጓዴ አሻራ መርሃ ግብሩ ከሚተከሉ ችግኞች 60% የሚሆኑት ለኢኮኖሚ አስተዋጽኦ የሚያደርጉና ከምግብ ዋስትና ጋር የተያያዙ ችግኞች እንደሚሆኑ ተናግረዋል። በተለይም የተለያዩ አትክልትና ፍራፍሬዎችን በመትከል ኢኮኖሚውን መደገፍና ለአረንጓዴ አሻራ አስተዋጽኦ የማድረግ ግብ ተይዞ እየተሰራ እንደሚገኝ የገለጹት 5.6 ቢሊዮን ችግኞች ዝግጁ መደረጋቸውን የክልሎች ሪፖርት እንደሚያሳዩ ያነሱት አቶ ኡመር የቅድመ ዝግጅት ስራዎቹ በአገር አቀፍ ደረጃ ያሉበትን ደረጃ እየታየ እንደሚገኝ ተናግረዋል። ለተከላ ዝግጁ የተደረጉ ችግኞችን ጨምሮ ለመትከያ ቦታ የተደረጉ የቅድመ ዝግጅት ስራዎች ያሉበት ደረጃ በባለሙያዎች ምልከታ እየተደረገ መሆኑም ተገልጿል። ከዚህ ባለፈም ለችግኝ ተከላው በአገር አቀፍ ደረጃ ዝርዝር መርሃ ግብር እየተዘጋጀ መሆኑን ነው የተመላከተው። ባለፉት 3 ዓመታት በሀገር አቀፍ ደረጃ ሲተገበር የቆየው የአረንጓዴ አሻራ ጥሩ ውጤቶችን እያስመዘገበ መሆኑ ተነግሯል። በሀገር አቀፍ ደረጃ በተደረገ ዳሰሳም ባለፈው ዓመት የተተከለው ችግኝ የጽድቀት መጠን 80% መሆኑን ሚኒስትሩ ጠቁመዋል። ሁለተኛው ዙር የኢድ እስከ ኢድ ዝግጅት የኢትዮጵያን ገጽታ ይበልጥ ለማስተዋወቅ በሚያስችል ደረጃ እንዲዘጋጅ ሁሉም ባለድርሻ ኃላፊነቱን እንዲወጣ ጥሪ ቀረበ። ከኢድ እስከ ኢድ ክብረ በዓል የመርሃ ግብሮች አፈጻጸም፣ የእስካሁኑ ስራዎችና ቀጣይ ተግባራትን የገመገመው ውይይቱ ብሔራዊ ፈጻሚ ኮሚቴው ትላንት በበይነ መረብ አከናውኗል። በውይይቱ እስካሁን ሲደረግ የነበረው የመጀመሪያው ዙር መርሃ ግብር በአብዛኛው በታቀደው መሰረት እየተፈጸመ መሆኑ ተመላክቷል። የብሔራዊ ፈጻሚ ኮሚቴው ጣምራ ሰብሳቢ የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖ በሀገር ውስጥ ተቋማት መካከል እንዲሁም ከሚስዮኖች ጋር በጥሩ ቅንጅት በመስራት የመጀመሪያውን ዙር ከኢድ እስከ ኢድ ክብረ በዓል በስኬት ማከናወን ተችሏል ብለዋል። የተገኘው ተሞክሮም የሁለተኛው ዙር ስራዎችን በላቀ ሁኔታ ለማከናወን እገዛ እንደሚኖረውም አመልክተዋል። የብሔራዊ ኮሚቴው ጣምራ ሰብሳቢ ኡስታዝ አቡበከር አህመድ በመጀመሪያው ዙር የኢድ እስከ ኢድ አከባበር ሃይማኖታዊ ይዘቱን የጠበቀ ህዝብን በነቂስ ያሳተፈና የሀገርን ገጽታ ያስተዋወቀ እንደነበር ተናግረዋል። ከመርሃ ግብሮቹ አንዱ የሆነው ታላቁ የኢድ ሶላትን ለማወክ የተሞከረው እንቅስቃሴ የከፋ ጉዳት ሳያስከትል መቆጣጠር መቻሉን በማስታወስ ለዚህም የጸጥታ አካላትን አመስግነዋል። በቀጣይ መርሃ ግብር የተያዙ ታላላቅ ሃይማኖታዊና ህዝባዊ መርሃ ግብሮች እንዳሉም ጠቁመዋል። ሁለተኛው ዙር ከኢድ እስከ ኢድ ዝግጅት ሰኔ 24 ቀን 2014 ዓ.ም እንደሚጀምር በውይይቱ የተገለጸ ሲሆን ህዝብን አሳታፊ የሆኑ መርሃ ግብሮች መታቀዳቸውም ታውቋል። አንዳንድ ተቋማት ላይ በመጀመሪያው ዙር የታዩ ኃላፊነትን በሚጠበቀው መጠን ያለመወጣት ክፍተት በሁለተኛው ዙር እንዲታረም ተጠይቋል። ሁለተኛው ዙር መርሃ ግብር በተሻለ የተቋማት ቅንጅትና ቅድመ ዝግጅት የሀገሪቱን ገጽታ ይበልጥ ማጉላት በሚያስችል መልኩ ለመፈጸም እንዲሰራም ነው የኮሚቴው ጣምራ ሰብሳቢ ጥሪ ማቅረባቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክተው። የተከበራችሁ ተመልካቾቻችን ካሪ ቴሌቪዥን ወደ እናንተ ሲደርስ የነበረው የሰዓቱ ዝርዝር ዜናችን የተመለከታችሁትን ይመስል ነበር። ዜናዎቹን በመምራት ወንድሙ አዱኛ ነበርኩ። ጤና ይስጥልኝ።